ሰላም ጤና ይስጥልን ውድ የቱቶሪያል ኤዱኬሽን ቤተሰቦች በዛሬ ቪዲዮ ላይ ዜላችሁ የመጣሁት የሐምሌ 2015 ባዮሎጂ ኢንተራንስ ኤግዛም ከነመልሱ ይሆናል በተቻለ መጠን እንግዲህ እኔ መቶንም ጥያቄ ከነ ማብራሪያው ለመስራት ሞክራለሁ ስለዚህ የዛሬው ቪዲዮ ፓርት ዋን ይሆናል በቀጣይ ቀናት ደግሞ ፓርት ቱ ፓርት ፓርት ፎር እያልኩኝ እለቅላችኋለሁ ከዚህ በኋላ የምንለቅላችሁ ቪዲዮ ይደርሱት ይህን ቻናል ሰብስክራይብ በማድረግ የደውል መልክቷን ይጫኑ ሀሳብ አስተያየት ካሉት እንዲሁም እንዲሰራላችሁ እንዲስተካከል የምትፈልጉት ነገር ካለ በኮመንት ስር ግለጹልኝ አሁን በቀጥታ ወደ ጥያቄዎች መንገባ ይሆናል ከዚያ በፊት ግን ሙክሌት ኮድ 479ን ነው የምንሰራው ወደ አንደኛ ጥያቄ ስንመጣ አንደኛ ጥያቄ የመጣው ከ 12 ክፍል ባዮሎጂ ዩኒት 3 ከጀነቲክስ ማለት ነው ሚውቴሽን ከሚለው ፓርት ነው ስለዚህ እንጀምረው ሲክልሴን አኒሚያ ኢስ ኮስድ ባይ ሪፕሌስመንት ኦፍ ግሉታሚክ አሲድ ባይ ቫሊን አት ፖዚሽን ኢን ቤታ ቼን ኦፍ ሄሞግሎቢን ዚስ ቼንጅ ኢስ አን ኤግዛምፕል ኦፍ ዊች ሚቴሽን እና ኤላይ አዲሽን ቢ ሰብስቲቱሽን ሲ ኢንቨርዥን ዲ ዲሊሽን እንግዲህ ጥያቄው ብዙ ፍንጮችን ሰጥቶናል ብዙ ፍንጮችን የሚለው የመጀመሪያ ላይ ሲክልሴን አኒሚያ ነው የሚለው ሲክል ሴል አኒሚያ እዚህ ጋር ሲክል ሴል አኒሚያ በየትኛው የሚቴሽን አይነት እንደሚመጣ ካወቃችሁ በቀለሉ መለስ ትችላላችሁ ሲክል ሴል አኒሚያ ብሎ ፍንጭ ስለሰጠን ማለት ነው ሁለተኛው ደግሞ ምንድ ነው የሚለን ግሉታሚክ አሲድ በቫሊን ምን ሆነ ሪፕለስ ሆነ ተተካ ማለት ነው በመተካት የሚመጣው የትኛው ሚቴሽን ነው እሱን ደግሞ ግልጽ ነው ማለት ነው ግልጽ ነው አይደለ ዊስ ሚንስ ይሄ ማለት ምን ማለት ነው ለምሳሌ አንድ ትሪፕሌት እንውሰድ አንድ ትሪፕሌት እንውሰድ ጂ ኤጂ ጂ ኤጂ የሚባል አንድ ትሪፕሌት አለ ይሄ ግሉታሚክ አሲድ ነው እና ይሄኛው እችኛዋ ኤ ፊደል ማለት ነው እችኛዋ ኤፊደል በቲ ብትተካ ኤዋ ሪሙቭ ሆና በቲ ብትተካ ዊች ሚንስ ጂ ቲ ጂ በዚኛው ማለት ነው በዚኛው ብትተካ ይሄ ደግሞ ምን ይሆናል ይሄኛው ግሉታሚክ አሲድ ነው ይሄ ደግሞ ቫሊን ይሆናል ማለት ነው ይሄ ቫሊን ነው በልጽ ነው አደለ የተተካቿ ምንድናት አንዷ ብቻ ኤ ብቻ በተተካች ከዛ በኋላ ግሉታሚካሲዱ አሲዱ በቫይሊን ማለት ነው ከዛ ነው እንግዲህ ይህን ሁሉ ቼንጅ የሚመጣው ማለት ነው ስለዚህ በሁለቱ መንገድ አሁን መልሱ ግልጽ የሆነ ይመስለኛል አረል ሰብስቲሽን ነው የሚለው ምክንያቱም አንደኛ ሲክል ሲል አኒሚያ የሚባለው የሚመጣው በሰብስቲሽን ሚቴሽን አማካኝነት ነው ሁለተኛ ላይ ደግሞ ግሉታሚካሲድ በቫሊን ሪፕለሱ ነ ተተካ የሚታካው ደግሞ በማን ጊዜ ነው በሰብስቲሽን ጊዜ ማለት ነው አዲሽን ከሆነ መጨመር ነው ሊሊሽን ከሆነ መቀነስ ነው ኢንቨርዥን ከሆነ ደግሞ ማገላበጥ ማለት ነው ግልጽ ነው አለ ዲግሪ መገልበጥ እሱ ኢንቨርዥን ይባላል ስለዚህ አንደኛ ጥያቄ መልሱ ቢ ይሆናል ወደ ሁለተኛ ጥያቄ ስንሄድ ስታይሊ ሚለር ኮንዳክትድ ስፓርክ ዲስቻርጅድ ኤክስፐሪመንት ባይ ቴኪንግ የሚክስቸር ኦፍ ጋስስ ዛት ሂትሮ ቱሪስ ቱሪፕረዘንት አትሞስፌር ኦፍ ርዝ ል ግ ሂስ ጋዝ ት እንግዲህ ስታሊን ሚለር ቀድሞ በፊት የነበረውን ፕሪሚቲቭ አትሞስፌርን ለመግለጽ ብሎ የተለያዩ ጋዝ ሚክስቸሮችን ተጠቅሞ ነበር እና ከነዚህ ጋዝ ሚክስቸሮች ውስጥ ያልሆነው የትኛሆነሆነው የሚልን ይሄ የሚገኘው የ የአስራሁለተኛ ክፍል ባዮሎጂ ኒት ፎር ኤቮሊሽን ላይ የሚገኝ ነገር ነው በውስጡ የሚገኙት ጋዞች ምን ም ናቸው አሞኒያ አለ ሚቴን አለ ሃይድሮጅን ጋዝ አለ ሲቀጥል ደግሞ ወተር አለ ኤች ቱ ኦ ይገኛል አራት ናቸው አራቱ እኒህ ናቸው ሚቴን አሞኒያ ሃይድሮጅን ጋዝ እና ደግሞ ወተር ይገኛሉ ካርቦን ዳይኦክሳይድ ግን አይገኝም ስለዚህ መልሱ ዲ ነው የሚሆነው የሁለተኛ መልሱ ዲ ነው ዚጋ መልሱ ዲ ነው እሺ ሶስተኛ ጥያቄ ጋር ስንመጣ ደግሞ ዊቻ ነ ዘፎሎንግ ሴንቴንስ ኤክስፕሌን ቲሪ ኦፍ ኢቮሉሽን እሺ ይሄኛው ጥያቄ ከ ክፍል ባዮሎጂ ከኢቮሉሽን ላይ ነው የመጣው እና ኤሊሚኒዳል ኢንቫይሮንመንት ቼንጀስ ክሬኤት ኢን ኦርጋኒዝም ቱ ቼንጅ ቢ ዴር ናቹራል ቫሪሽን ኢን ፊቸር አር ሲ ላይፍ ታይም አር ቱ ኦፍ ስፕሪንግ ዲ ዴሪስ ዴቨሎፕመንት ኦፍ ኒው ፊቸር ኢን ኦርደር ቱ ሰርቫይቭ ነው የሚላል ትክክለኛው መልስ የሚሆነው ቢ ነው ለምሳሌ ሲለይ ያለውን በምትመለከቱበት ጊዜ የዳርዊን ሳያን የላማርክ ቲዮሪ ነው ሲለይ ያለው የላማርክ ነው እንጂ የዳርዊን አደለም ቢ ደግሞ ትክክለኛው መልስ ይሆናል አራተኛ ጥያቄ ጋር ስንመጡ ደግሞ እሱም በተመሳሳይ መንገድ ከ12ተኛ ክፍል ባዮሎጂ ዩኒት ፎር ከኢቮሉሽን የመጡት የመጣው ኮምፓራቲቭ አናቶሚ Provides evidence of evolution because of it. a looks at structural similarity of organism, b the remain the ha, b has remains of animals and plants from the remote past, c has impression of animal even if the actual parts are missing, d study of development of embryos of vertebrates, evidence of ኢቮሉሽን ነው የሚያነሳለን ኤቪደንስ ኦፍ ኢቮሉሽን ሲባል እንግዲህ በባዮሎጂ ዩኒት ፎር ላይ ኢቮሉሽን ማለት ነው አምስት ናቸው ተብላችሁ ተምራችኋል አንደኛው ፓለንቲዮሎጂ ነው ሁለተኛው ኮምፓራቲቭ አናቶሚ ሶስተኛው ኮምፓራቲቭ ኢምቢሪዮሎጂ አራተኛው ኮምፓራቲቭ ባዮኬሚስትሪ አምስተኛው ደግሞ ፕላንት አኒማል ብሪዲንግ ነው እነዚህ አምስት መንገድ ናቸው ስለዚህ ኤ ላይ የሚለው የኤ የኮምፓራቲቭ አናቶሚ ትክክለኛው መልስ ነው ኤ ላይ ያለው አሁን ትክክለኛው መልስ ነው ቢ ላይ ያለው ሃዝ ሜን ኦፍ አኒማልስ ን ፕላንትስ ፍሮም ዘዴሞት ፓስት የሚለው ይሄኛው የፓለንቴሎጂ ነው ዲል ያለን ደግሞ እንመልከት ስዲስ ሀዝ ዴቨሎመንት ኢንቢስ ቨርተብሬት ነው ይሄኛውን ነገር ያነሳው ሲለይ ያለም ትክክለኛው መልስ አይደለም ስለዚህ ትክክለኛው መልሱ ይ ነው የሚሆነው ማለት ነው እሺ አምስተኛ ጥያቄ ጋር ስንመጡ ደግሞ ምን ይለናል ነው ከ 1 Biology five, behavior. And about 3 million years ago, items of Panama separated the shrimp population of the Caribbean Sea and created two population of shrimps. One of the other side of the items, they look they still look uh, remarkably similar, but they do not interbreed with each other. Which type of isolation is described by this scenario? A ሲናል ይሶሌሽን ቢ ጂኦግራካል አይሶሌሽን ሲ ራል ይሶሌሽን ዲ ቴምፖራል ሶሌሽንሚለን መጀመያ ላ ኛ ሳቡን ንረዳ መል ይመስለኛል እሺ መጀመሪያ ላይ ሀሳቡን ብንረዳ መልካ ይመስለኛል ምክንያቱም ካልተረዳን ይህኛውን መመለስ ትንሽ ከባድ ስለሚሆን ማለት ነው እሺ እዚ ጋር ላመሳሸናል እንገራችሁ ጋር አንድ ይህኛውን በልብ አጠቃላይ አሁን የምትመለከቱት ክቡ የውሃ አካል ነው ወይንም ደግሞ ባህር ነው ብለን እናስብ ከዛ በኋላ ዚጋ አንድ ተራራ አለ ቀዩ ተራራ ነው እዚህ ጋርም ደግሞ ሌላ ተራራ ይገኛል ማለት ነው ግልጽ ነው ይሄ እና ይሄ ይሄ እንዳለ ፓርት ውሃ ነው ግልጽ ነው ስለዚህ እዚህ ጋር አሁን ምን ይፈጠራል የመሬት አካል ይፈጠራል እስትመስ ይባላል ይሄኛው ሁለት ተራሮችን የሚያገናኝ የመሬት አካል ኢስትመስ ብለን እንጠራዋለን ገልጸ ነው አይደለ እዚህ ጋር አንድ ተራራ እዚህኛው ሌላ ተራራ አለ ሁለቱ ያገናኙ የመሬት አካል ይሄኛው ማለት ነው ኢስትመስ ብለን እንጠራለን እና ይሄኛው የመሬት አካል ሁለቱን ተራሮቹን ሲያገናኝ ከላይ የሚገኘውንና ከታች የሚገኘውን ውሃ ደግሞ ለያየው ለሁለት ከፈለው ማለት ነው ገልጸ ነው አይደለ ስለዚህ ሐሳቡ ይሄኛው የሚለው የፓናማው ከ3 ሚሊዮን አመት በፊት ማለት ነው የፓናማ ኢስተመስ እንትኖችን መሬቱን ለሁለት ከፈለው ውሃውን ማለት ነው ውሃውን ለሁለት ከፈለው መሬቱን አገናኝና ውሃው ለሁለት ከፈለ ይላል እና በዚህ ውስጥ በዚህ የውሃ አካል ውስጥ ማለት ነው ምን ይገኛል ሽሪምፕ የሚባሉ ነገሮች ይኖራሉ በዚኛው ውስጥ እና ሽሪምፕ የሚባሉ ይኖራሉ ከላይም ከታችም ለሁለት ተከፈሉ መጀመሪያ ላይ አንድ ላይ ነበር የሚኖሩት ሳይከፈል በፊት ጋር አንድ ላሳያችሁ ኦረዲ ይህኛው ውሃውን አልኳችሁ ከዛ በኋላ እዚህ ጋር ሁለት ተራራ አለ ሽሪምፕ ይኖሩ ነበር እዚህ ላይ ኖርማሊ ሽሪምፕ የሚባሉ እንስሶች ይኖራሉ በዚህኛው በውሃ ውስጥ ማለት ነው እዚህ የሚባሉ ይኖራሉ ከዛ በኋላ እስቲ ተፈጠረ ሁለቱ ተራሮች ተገናኙ እንትኑም ደግሞ ተለያየ የውሃ አካል ተለያየ የላይኛውና የታችኛው ተብሎ ማለት ነው ስለዚህ ሽሪምፖቹ ለሁለት ተከፈሉ በላይኛው የሚኖሩና በታችኛው የሚኖሩ ተብሎ ማለት ነው ሽሪምፕ የሚባሉት እዚህ ጋር አስተውሉ እንስሳት ናቸው ከዛን ከተለያዩ በኋላ ምን ሆነ ሁለት የተለያዩ ፖፕሌሽን ኦፍ ሽሪምፕ ተፈጠረ የላኛው ሽሪምፕ ሌላ የታችኛው ሽሪምፕ ሌላ ሆነ ነገር ግን እነዛን ሽሪምፖች በምትመለከቱበት ጊዜ ተመሳሳይ ናቸው ትታያቸው ተመሳሳይ ናቸው ነገር ግን አንድ ላይ ሲሆኑ ኢንተርብሪድ አያደረጉም አይዋለዱም ግልጽ ነው እና ይህን የፈጠረው በምንድን ነው ነው ሲዝናል ኢሶሉሽን ቢ ጂኦግራፊካል ኢሶሉሽን ሲ ቢሄቪየራል ኢሶሉሽን ዲ ቴምፖራል ኢሶሉሽን መልሱ ግልጽ ነው አይደለ ጂኦግራፊካል ኢሶሉሽን ነው የሚሄነው ለምን ካላችሁ እዚ ጋር አንድ ተራራ አለ እዚ ጋር ሌላ ተራራ አለ ሁለቱን አገናኛቸው በጂኦግራፊን የተገናኙት እንጂ በቢሄቪየር በሲዝንም አይደለም በቴምፖራልም አይደለም ቴምፖራል ማለት ጊዜያዊ ማለት ነው ሲዝናል ማለት ወቅታዊ ወቅት ቢሄቪየራል ደግሞ ይሄ ቢሄቪየራል አይደለ ተፈጥሯቸው በእነዚህ አይደለም መልሱ መልሱ ምንድነው ቢ ላይ ያለው ትክክለኛው መልስ ይሆናል እሺ ስድስተኛ ጥያቄ ጋር ስትመጡ ደግሞ ስድስተኛ ጥያቄ የመጣው ከ 12 ክፍል ባዮሎጂ ዩኒት ዋን ነው ስድስተኛ ጥያቄ የመጣው ምንድነ የሚለው ሆኖ ፎሎንግ ሆኖ ፎሎንግ ሴንቴንስ ስትሮቦት ቫይረስ ስለ ቫይረስ ትክክለኛው የሆነው ሴንቴንስ የትኛው ነው የሚለን ኤ ላይ ኤድስ ኢስ ኮዝድ ባይ ኤኔ ቫይረስ ቢ ኮሮና ቫይረስ ኔ ቫይረስ ሲ ስዋይን ፍሉ ቫይረስ ዲ ቫይረስ እሺ የዚህ ጋር ሁለት ጥያቄዎችን ካንስል በማድረግ ለመልሱ 50 ፐርሰንት እንቅረብ ቢላ ስለ ኮሮና ቫይረስ መጣፋችን አያነሰ በቅርብ የመጣ ስለሆነ ማለት ነው ቢን አለፍ ነው ኤዴ ደግሞ ኤድስ ኢ ኮዝድ ባይ ቫይረስ አይደለም ኤድስ ሲጀመር እንትን ነው ሬትሮ ቫይረስ ነው እና ሬትሮ ቫይረስ ሆኖ ደግሞ በዲኤንኤ ቫይረስ ሊመጣ አይችልም እሺ ከሲና ከዲ እንያ መጻፋችን ምን ይላል ሀርፐስ ሲምፕለክስ ኢዝ ዲኤንኤ ቫይረስ ይላል ማለት የዲኤንኤ ቫይረስ ኤግዛምፕል ሀርፐስ ሲምፕለክስ ነው ይሄኛው ነው ይላል እሺ ወደ ሰባተኛ ጥያቄ ጋር በምንመለከትበት ጊዜ ይህኛው መጻፋችን ላይ ዩኒት ያለው ስለ ማይክሮ ኦርጋኒዝም ስለ ሶርተኛ ክፍል ባዮሎጂ ዩኒት ነው የመጣው። The following steps are involved when HIV infects its host cells in human body. Now, Milan, Eli, she, he nagar, she chagari lo number of viral RNA into DNA and its incorporation into cells DNA. And then, yale, hula tin DNA transcription into viral RNA in production of protein. So, then assemblage of new viral Uh, particles from RNA protein in reverse transcriptase aratanyale the binding of gp120 endemo glycoprotein 120 of hiv to cd4 of the t lymphocytes amistanyale fusion, fusion of hiv with plasma membrane of host cell Zdstania, release of its rna and reverse transcriptase into the cell the logical order ኦፍ ስቴፕስ ሊስትድ አባቭ ውድቢ ኤ 412563 ቢ 4613 ሲ 4613 46123 መልሱ የሚሆነው ዲ ነው ይህኛውን ቃል በቃል መጽፋችን ላይ ስለተገለጸ እዛ ላይ ሄዳችሁ ይዩ ልክ ማይክሮኦርጋኒዝ መጨረሻ ላይ ኤች ይቪ ኤድስ ሚል ርዕስ አላለ ከእሱኛው ልክ አንድ ገጽ እንደተሻገራችሁ እዛ ላይ ላይ How does HIV ፕሮዲውስ and ኮዝ ኤድስ የሚለው ርዕስ ላይ ቃል በቃል የተቀመጠ ነገር ስላለ ከዛ ሄዳችሁ ጊዜያችንን ላለመጨረስ ይህን ጥያቄ በዚህ ንልፈው መልሱ ዲ ነው እሺ ስምንተኛ ጥያቄ ጋር ስንመጣ ደግሞ ይሄ ጥያቄ መጣው ዩኒት ዋን ላይም አለ ማይክሮ ኦርጋኒዝም ላይም አለ ኢኮሎጂ ላይም አለ ነገር ግን የአስራሁለተኛ ክፍል ባዮሎጂ ዩኒት ቱ ኢኮሎጂ ላይ ትንሽ ሰፋ ባለመንገድ ተቀምጧል ሶ ጥያቄው መስራት ስንጀምር ከሆኖ ዘፎሊንግ ባክቴሪያ ፕሮዲስ አሞኒየም አይን ባ ፎርሚንግ ሲምባዮቲ አሶሽን ፒኤን ቢንስ ከባቄላ እና ከአተር ጋር ሲምባዮቲክ አሶሲሽን በመፍጠር አሞኒየም አይንን ፕሮዲስ የሚያደርገው ባክቴሪያ የትኛውነ ሆነ የሚለን እዚ ጋር ክለብሴላ አሶቶባክተር ትክክል ነው አሞኒየምን ወይም ደግሞ አኒየም አይንን ፕሮዲስ ያደረጋሉ ነገር ግን ከፒና ከቢን ጋር ሲምቢዮቲክ ሪሌሽን የላችሁ እዚህ ጋር ክለብሴላን አስቶ ባክተር የሚገኙት የት ነው በመሬት ውስጥ ነው የሚገኙት ፍሪሊ በመሬት ውስጥ ይገኛሉ እና ናይትሮጅን ኢንቱን ኢንቱን ጋዥስ ናይትሮጅንን ወደ አሞኒየም አይን ኢንኤች ወደዚህ ይቀይሩታል ይቀይሩታል እና እዚህ ጋር ኢንች ፎርስ ሳይሆን ኤንኤች ነው ኤንኤች ወደዚህ ይቀይርሳል አዙቶ ባክተርም ክለብስ በሚገባ ይችላሉ ነገር ግን ከፒና ከቢንጋ ከባቴራ ከባቄላ ና ከአተር ጋር እንትን የላቸውም ሲምባዮቲክ ሪሌሽን የላቸውም መልሱ ዲ ነው የሚሆነው ራይቦዚየም የሚገኙት የሚገኘው በአተር እና በባቄላ ኑድል ማለት ስራቸው ውስጥ ነው የሚገኘው እና በዛ ውስጥ ከአተሩና ከባቄላ ጋር ሲምባዮቲክ ሪሌሽን በመፍጠር ናይትሮጅን ኤንትውን ወደ ስሪ ወይም ደግሞ ወደ አሞኒየም አይን ፎርም ያረቁታል ወይም ደግሞ ኮንቨርት ያረጉታል እሺ ሲሌስ ያለው ምንድን ነው የሚለው ካላችሁ ሲዶሞናስ ነው የሚለው ሲዶሞናስ ጥቅሙ ምንድን ነው እሺ ሲዶሞናስ የምንለው ዲናይትሪፋይንግ ባክቴሪያ ነው እንግዲህ ፕላንቶች ናይትሮጅን ሳይክልን የሚያከናውኑበት ምክንያት ምንድን ነው ኤንቱ አለ ኤንቱ በአየር ላይ ይገኛል ይህኛውን በተለያዩ ፕሮሰሶችን በማለፍ ወደ ናይትራይት ነው የሚቀይሩ ወደ ናይትሬት ኤን ውሆ ስሪ ምክንያቱም ናይትሮጅንን ይሄኛውን ናይትሮጅን ፕላንቶች መጠቀም አይችሉም ፕላንቶች መጠቀም ይችሉት ናይትሮጅን የትኛውን ነው ይሄኛውን ኢንኦ ስሪዩ ማለት ነው ናይትሬትን እና ወደ ናይትሬት ይቀይሩታል ከዛ በኋላ ፕላንቶች ፕላንቶች ናይትሮጅንን ይጠቀማሉ ማለት ነው በዚህ ፕሮሰሶች ውስጥ እንግዲህ በዚህ መሀል ብዙ ፕሮሰሶች ይገኛሉ ከዛ በኋላ ናይትሮጅን ጋዝ ወደ ናይትሬት ከተቀየረ በኋላ ፕላንቶቹ ሁሉንም ናይትሬት አይደለም የሚወስዱት የተወሰኑን ያህል ናይትሬት ከተጠቀሙ በኋላ የተወሰኑትን የተወሰነ ያህሉን ደግሞ ይተውታል የተወሰነ ያህል ከተው በኋላ ይህኛውን ናይትሬት አይን ወደ ኤንቱ ኮንቨርት የሚያደረግ ፕሮሰስ አለ ዲናይትሪፊኬሽን ፕሮሰስ ይባላል ባክቴሪያው ደግሞ ዲናይትሪፋይንግ ባክቴሪያ ወይንም ደግሞ ሲዶሞናስ ይባላል ግልጽ ነው አለ ስራው ኤን ኦስሪ ወደ ኤንቱ ወደ ኤንቱ ኮንቨርት ያደረግልናያለማን ሲዶሞናስ ያለው ማለት ነው ትክክለኛው አንሰር የሚሆነው ዲ ይሆናል ሲዶሞናስ ይሄኛውን ስራ ነው የሚሰራው ኤቢሲ ያሉት ደግሞ ኤነቱን ወደ ኤንች 3 አይን ይቀይሩታል ነገር ግን ከባቄላና ከአሳር ጋር ሲምባዮቲክ ሪሌሽን ያለው ዲ ላይ ያለው ነው ያው በተሻለ መጠን ትንሽ ግልጽ ይሆናላችሁ ይመስለኛል ስለዚህ አሁን ወደ ቀጣይ ጥያቄ ማለፍ እንችላለን ዘጠነኛ ጥያቄ ምንድን ነው የሚለን ሽኖ ፎሊንግ ኮምፓሪዥን ስትራቦት ፕራማሪ ንድ ሰንዳሪ ሴክሴሽን ሰንዳሪ ሴክሴሽን ሃዝ ኤ ሪዲስ ስፒሽስ ዳይቨርሲቲ ቢ ሪዲስ ቶታል ባዮማሶፍ ኮሚኒቲ ሲ ሃዝ ሎር ፕሮግረስ ቱ ሪች ቱ ክላይማክስ ዲ ሞር ስቴብል ኮሚኒቲ እሺ እዚህ ጋር ፕራይማሪ እና ሰከንዳሪ ሰክሴሽን የሚለውን ነገር ማወቅ ያስፈልጋል መጀመሪያ ላይ በራሱ ሰክሴሽን ምን ማለት ነው ሰክሴሽን ማለት አንድ ኢኮሲስተም በሌላ ኢኮሲስተም የሚቀየርበት ፕሮሰሱ ሰክሴሽን ይባላል እና ሰክሴሽንን በሁለት እንከፍላለን በሁለት ከፍለን ማየት እንችላለን የመጀመሪያው ፕራይማሪ ነው ፕራይማሪ ሰክሴሽን ነው ሁለተኛው ደግሞ ሴኮንደሪ ሰክሴሽን ብለን ለሁለት እንከፍላለን ፕራይማሪ ሰክሴሽን እና ሰከንዳሪ ሰክሴሽን ምንድን ነው የሚለያቸው ካላችሁ ፕራይማሪ ሰክሴሽን የሚጀመረው ልክ መሬት ስትፈጠር ምንም አይነት ህይወት በሌለበት ያለ ከዛ ጀምሮ የሚነሳው ፕራይማሪ ሰክሴሽን ይባላል ዊች ሚንስ መሬት ስትፈጠር ባዶ ነበረች ሮክድ ድንጋይ ብቻ ነበረ እና ያ ድንጋይ ላይ ድንጋይ ሽበት ወይ ደግሞ ላይከን የሚባለው ስፔሽስ ወይም ደግሞ ላይ ነገር ኮሎናይዝ አድረገው ከዛ በኋላ የአን ድንጋይ ቀስ እያለ ወደ አፈርነት ቀየረው ከዛን ወደ አፈርነት ከተቀየረ በኋላ ሌሎች ስፒሸሶች በዛ ላይ የኖሩ እያለ እያለ ጫካ ዛፍ እንዲህ የምታዩት እንስሳዎች ተፈጠሩ ማለት ነው የተነሳው ግን ኬት ነው ከዛ ምንም ህይወት ከለለበት ከድንጋዩ የተነሳው እሱ ፕራይማሪ ሰክሴሽን ይባላል ከዛን ያ ሰክሴሽን ያ ፕራይማሪ ሰክሴሽን በሆነ አጋጣሚ ዲስትሮ ሊሆን ይችላል ሊጠፋ ይችላል እንዴት ለምሳሌ በእሳት ቃጠሉ አንድ ጫካ በሳት ቃጠሎ ወደ ሜዳነት ጭራሽ ሙሉ ለሙሉ ሊጠፋ ይችላል ከዛን ከተቃጠለ በኋላ እንደ አዲስ እጽዋቶች ምናምን ይበቅላሉ አለ ያ ደግሞ ሰከንደሪ ሰክሴሽን ይባላል የመጀመሪያው ማለት ከቢሮ ከድንጋ የሚነሳው ፕራይማሪ ነው ከዛ በኋላ ያ ፕራይመሪው ጠፍቶ እንደ አዲስ የሚነሳው ደግሞ ሰከንደሪ ሰክሴሽን እንለዋለን ስለዚህ ሰከንደሪ እና ፕራይማሪ ሰክሴሽን የተለያዩ ባህርያት አሏቸው እነሱን ያው እንዳይንዛዛ ገብታችሁ እዩት አሁን በቀጥታ ወደ ጥያቄው ስንመለስ እና ደሚቅርታ እዚህ ጋር አንድ ነገር ልንገራችሁ በማንኛውም አይነት ሰክሴሽን ጊዜ ፕራይማሪ ይሁን ሰክሴሽን ሰከንደሪ ሰክሴሽን ጊዜ አንድ ነገር ይከናወናል ምንድን ነው አንደኛው ቱታል ባዮማሶፍ ኮሚኒቲ ይጨምራል ባዮማስ ማለት ምን ማለት ነው ኦል ዘኦርጋኒክ ማቴሪያል ፕሮዲስድ ባይ ሊቪንግ ኦርጋኒዝም ለምሳሌ በሊቪንግ ኦርጋኒዝሞች የሚመረተው ኦርጋኒክ ማቴሪያል እሱ ይጨምራል እንዴት ነው በሊቪንግ ኦርጋኒዝም ኦርጋኒክ ነው ህይወት ባላቸው ነገሮች ኦርጋኒክ ማቴሪያሎች ፕሮዲስ የሚሆኑት ካላችሁ ለምሳሌ ፎቶሲንተሲስን መመልከት በቂ ነው ፎቶሲንተሲስ ማለት ምን ማለት ነው ካርበን ዳይኦክሳይድ ሲደመር ወተር ች ምን ይሰጠናል ግልኮስ ሲሲክስ ች ትልቭ ኦሲክስን ሲደመር ኦክስጅንን ይሰጠናል አደለ ካርቦን ዳይኦክሳይድ ምንድን ነው ኢንኦርጋኒክ ነው ወተርም ኢንኦርጋኒክ ነው ከሁለት ኢንኦርጋኒክ ነገሮች ማንን ፎርም አድርጓል ኦርጋኒክ የሆነውን ግልኮስን ፎርም አድርገናል ማለት ነው ስለዚህ ብዙ ፕላንቶች በበዛ ቁጥር ብዙ የሆነ ኦርጋኒክ ማቴሪያል ፕሮዲስ ይደረጋል ማለት ነው በአጠቃላይ ቶታል ባዮማሱ ይጨምራል ይሄ የመጀመሪያው ነው ሁለተኛው ደግሞ ስፒሽስ ዳይቨርሲቲው ይጨምራል ሶስተኛው ነምበር ኢኮሎጂካል ኒቹ ይጨምራል አራተኛው የፉድ ዌቡ ሞር ኮምፕሌክስ እየሆነ ይመጣል ይሄ ባህርያት አሉት ማንኛውም አይነት ሰክሴሽን ማለት ነው ስለዚህ ኤና ቢያሉትን ስንመለከት ሪዲስ ስፒሽስ ዳይቨርሲቲ ነው ሪዲ ቶታል በማማሶፍ ኮሚኒቲ ነው የሚሉት ስለዚህ ኤና ቢ በቀጥታ ካንስል እናረጋለን ሲሌደ ስንመጣ ደግሞ ሃዝ ስሎር ፕሮግረስ ቱሊች ቱ ክላይማክስ ኮሚኒቲ ክላይማክስ ኮሚኒቲ ላይ ለመድረስ ማለት ቀስ እያለ ነው ክላይማክስ ኮሚኒቲ ላይ የሚደርሰው ነው የሚለን ይሄ የፕራይማሪ ሰክሴሽን እንጂ ከንደሪ ሰክሴሽን ባህሪ አይደለም ሲም ትክክለውንም ስለዚህ መርሱ ዲ የሚለው ሞር ስቲብል ኮሚኒቲ ያለው ነው መልሱ ማለት ነው እሺ አስረኛ ጥያቄ ላይ ስንመጣ ደግሞ ሆነ ዘ ፎሎዊንግ ኢዝ ኖት ዘ ፈንክሽን ኦፍ ሊቨር የሊቨር ፈንክሽን ያልሆነው የትኛው ነው ኤሌ ኮንትሮሊንግ ኮሌስትሮል ቢ ስቱሪንግ ግላይኮጅን ሲ ሞኖሳካራይድ ሜታቦሊዝም ዲ ባይል ፎርሜሽን እሺ መልሱ በጣም ቀላል ነው ኤ ትክክል ነው ቢም ትክክል ነው ግላይኮጅንን ስቱር ያረጋል ኤም ትክክል ነው ባይልን ፎርም ያረጋል ትክክል ነው እሱም አይደለ ስለዚህ መልሱ የሚሆን የትኛው ነው በቀይ ላክበበበት ሲ ሞኖሳካራይድ ሜታቦሊዝም ትክክል አደለም ሞኖሳካራይድ ሜታቦሊዝም የሚከናወን ት ነው በስሞል ኢንተስታይን ውስጥ ነው እንግዲህ ሞኖሳካራይድ ስላለ ሞኖሳካራይድ ምንድን ነው ካርቦሃይድሬት ነው ካርቦሃይድሬት ከየት ጀምሮ ነው ሜታቦሊክ ሲስተም ላይ የሚጀምረው ከአፍ ውስጥ ከአፍ ውስጥ ጀምሮ ካርቦን ዳይኦክሳይድ ንቅርታ ካርቦሃይድሬት ሞር እንትን እያለ ይመጣል ሜታቦሊክ ሪያክሽን እያከናወነ ይመጣል ከዛ በኋላ በስሞል ኢንተስታይን ውስጥ ጊዜ በስሞል ኢንተስታይን ውስጥ ሞኖሳካራይድ ሜታቦሊዝም ይከናወናል ስለዚህ መልሱ ሲነው ነው 11ኛ ደግሞ ስንመጣ what will happen if agricultural extension workers inject gibrillians into drop plant baka ba drop plant ust gibrillians sinor min yihonal no e will fall b stem will grow c root will elongate c side shoot will grow fast malsu yemi hono b no lemin kalachu c ya gibrillians ayhon ya ኦክሲን ሰራ ነው የኦግዚን ስራ ነው ዲ ኤሌ ደግሞ ሊቭስ ዊል ፈል የሚለው ይሄኛው የማን ነው አሲድ ስራ ነው አፕሴሲክ አሲድ ነው እንደዚህ የሚያደርገው ስቲም ዊል ግሮ የሚለው ደግሞ የጅብሬሊየን ነው የትኛው ትክክለኛው መልስ ቢ ነው የሚሆነው የሚገኘው የአስረኛ ክፍል ባዮሎጂ ዩኒት ፎር ላይ በሚገባ ተጽፏል የ11ኛ ወደ ቀጣይ ጥያቄ ስናልፍ 12ተኛ ጥያቄ ላይ ዚስይተም ኢስ ቤስዶን ዘፎሎዊንግ ዲያግራም ዲፒክትስ ዘወተር ሳይክል የወተር ሳይክልን የሚያሳዩ ኛው ነው በኦርደር ማለት ነው እ ዜጋ ኤቢሲዲ ብሎ ተጽፈዋል ያው ይታያቸዋል ብዬ ተስፋአለኝ እዚ ጋር ኤ ኦሽን ነው እዚ ጋር ያለው ዚ ፕላንቶች ይገኛሉ በቃ እንያ ላይ ይቀጥላል እና ወተር ሳይክል ከየት ነው የሚጀምረው ከኦሽን ይነሳ አለ ወተር ከኦሽን የሚታንክ ሆነ ምን ይባላል ኢቫፖሬሽን ይባላል የኤ ኢቫፖሬሽን ነው ቢላይ ያለው ደግሞ ምንድና ከፕላንቶች የሚነሳው ከፕላንት የሚነሳው ወይም ደግሞ ከፕላንት ወተር የሚታነቅ ሆነ ምን ይባላል ትራንስፓይሬሽን ይባላል ከዛ እዚህ ጋር ደግሞ ከኤና ከቢ ተነና አይደለ ከተነነ በኋላ ደመና ፈጠረ ያ ደመና ምን ሲሆን የሚፈጠረው ከወተርና ከፕላንቶች የሄደው ከይቅርታ ከውቀኑስና ከወተር የሄደው ውሃ ኮንደንሰስ ያረክ ሲሰበሰብ ነው ከዛ በኋላ ዲ ደግሞ ዝናብ ይታየናል ይዘንባል ማለት ነው ስለዚህ ኤቢሲዲን በሚገባ የሚገልጽ የትኛው ነው ኢቫፖሬሽን ትራንስፐሬሽን ኮንደንሴሽን እና ፕሪሲፕቴሽን የሚለው ነው ስለዚህ ኤ ነው ቀላል ጥያቄ ስለሆነ ብዙም ኤክስፕላኔሽን አያስፈልገውም ብዬ ነው አስራሶስተኛ ጥያቄ ጋር ስንመጣ ደግሞ ሾነ ዘ ፎሎዊንግ ስትራክቸር ኮሬክትሊ ማስድ ዊዝ ኢትስ ከሚከተሉት የቅጠል ስትራክቸሮች ውስጥ ከእንትኑ ጋር ከስራው ጋር በትን በስነ ስርዓቱ ማች የሆነ የትኛው ነው የሚለን ይሄኛው የመጣው ከ11 ኛ ክፍል ባዮሎጂ ዩኒት ፎር ከዛ ነው የመጣው የለኛው ጥያቄ ደግሞ ይሄኛው ጥያቄ የመጣው ከ12 ተኛ ክፍል ባዮሎጂ ዩኒት ቱ ከኢኮሎጂ ነው የመጣው እና ኢሌ ፕላሲሳይድ ሚሶሶፊ ዘሜን ሜን ኦፍ ዘሊፍ ኤ ትክክል ነው የሚሆነው ምክንያቱም ለምን ካላችሁ በፕላሲሳይድ ሚሶሶፊ ላይ ማለት ነው ምን አለ ብዙ የሆነ ክሎሮፕላስት ይገኛል ብዙ የሆነ ክሎሮፕላስት አለ ማለት ደግሞ ብዙ የሆነ ፎቶሲንተሲስ ይገኛል ወይም ደግሞ ብዙ የሆነ ፎቶሲንተሲስ ይከናወናል ማለት ነው ስለዚህ መልሱ ኤ ነው ቢሌ ደግሞ ዋክሲኪቲክል እሺ ዋክሲኪቲክል ስራው ምንድን ነው ወተር ፕሩፍ ነው እና ወተር ፕሩፍ ስለሆነ የወተር ሉዝን ወይም ደግሞ የወተር ትነትን መከላከል ነው እንጂ ኮንትሮል ኢንትሮቭ ካርቦን ዳይኦክሳይድ ኢንቱ ዘሊት የሚለው አይደለም ጋርድ ሴል ሲሌ ደግሞ ጋርድ ሴል የጋርድ ሴል ስራው ምንድነው ስቱማታ የሚባል ነገር አለ ና ስቱማታውን ኮንትሮል የሚያደረገው እንጂ ሀብሉሶፍ ኤርስፔስ ንድ ጋስ ኤክስቼንጅ ኤሪ ፍ ዘሊፍ ይሄ አደለም ዲሌ ደግሞ ስፖንጂ ሚሶሶፊ ሚል ነገር አለ ስፖንጂ ሚሶሶፊ ስራው ምንድነው እ መጀመሪያ ላይ በስፖንጂ ሚሶሶፊ ውስጥ የስ ጥቂት ክሎሮፕላስቶች ይገኛሉ ሚንስ የተወሰነ ፎቶሲንተሲስ ይከናወናል ይሄ የመጀመሪያው ነው ሁለተኛው ደግሞ የእንትም ማለት ነው

ኤሪያ ኦፍ ዘሊፍ የሚለው ይህኛው ማለት ነው እሱ የስፖንጂ ሚሶሶፊ ስራ ነው ኮንትሮል ኢንትሪ ካርቦን ዳይኦክሳይድ ኢንቱ ዘሊፍ የሚለው ደግሞ የስቶማታ የእሱ ስራ ነው ዘሜን ፎቶሲንሲስ ቲሹ ኦፍ ዘሊፍ የሚለው ደግሞ የፕላስቲሳይድ ሚሶሶፊ ነው መልሱ ኤ ነው የሚሆነው 14ተኛ ጠቂቃ ስንመጣ ደግሞ ቻን ዘ ፎሊንግ ስቴትመንት ኮሬክት ስክራይብ ዘቡመንት ኦፍ ማቴሪያል ኢን ፕላንት ነው ይላል ይህ የሚመጣው ከ11ኛ ክፍል ባዮሎጂ ዩኒት ፎር ነው ይቅርታ ከአስረኛ ክፍል ባዮሎጂ ዩኒት ፎር ነው የመጣው ኤ ላይ ፓሲቭ ትራንስፖርት ካንቴክ ፕለስ ኢንፎይለም በፎይለም ላይ የሚከናወነው ፓሲቭ ሳይሆን አክቲቭ ትራንስፖርት ነው ስለዚህ ኤ ትክክል አይሆንም ቢላይ ደግሞ ትራንስፖርት ኦርጋኒክ ማቴሪያል ሊቱ ትራንስፓይሬሽን የኦርጋኒክ ማቴሪያል ትራንስፖርት የሚሆነው በትራንስፓሬሽን አማካኝነት ነው የሚለን ትክክል አይደለም ትራንስፓሬሽን ማለት ማለት ነው ከተክሎች ወይም ደግሞ ከአበቦች አላደለ ከአረንጓዴ ህይወት ካላቸው ነገሮች ከነሱ ወተር ሲወገር ነው ከተክሎች ወተር ሪሙቭ ሲደረግ ፕሮሰሱ ትራንስፐሬሽን ነው እና ከፕላንቶቹ ወተር ሪሙቭ በሚደረግበት ፕሮሰስ ውስጥ ኦርጋኒክ ማቴሪያሎች ትራንስፖርት አያደረጉም ስለዚህ ቢ ትክክል አደለም ሲ ወተር ኢዝ ትራንስፖርትድ ባይ ዴር መልሱ ሲ ነው የሚ ነው ወተር ከመሬት ውስጥ ወደ ቅጠሉ ወይንም ደግሞ ወደ ሊፉ ትራንስፖርት የሚደረገው በዴቲሽ ነው በማን በዛይለም በሚባለው ማለት ነው ስለዚህ መልሱ ሲ ነው ዲሌ ደግሞ አክቲቭ ትራንስፖርት ካንቴክ ኢንዛይለም በዛይለም ውስጥ ወይም ደግሞ በዴቲሽ ውስጥ ማለት ነው አክቲቭ ትራንስፖርት ሳይሆን ፓሲቭ ትራንስፖርት ነው ቴክ ፕሌስ የሚሆ ስለዚህ መልሱ ሲ ነው የአስራ አራተኛ መልሱ ሲ ነው እሺ ወደ 1አምስተኛ ጥያቄ ጋር ስንመጣ ደግሞ በቃ 15ኛ ጥያቄ 30 ደቂቃ ስለሞላ ትኛዋን ጥያቄ እናንተ በኮመንት ላይ ጻፉት እኔ ትክክል ከሆናችሁ መልሱ ነግራችኋለሁ ከተሳሳችሁም ደግሞ እዛው ልክ ማለት ነው ጥያቄን እናንተ ሞክሩት በቀጣይ ቪዲዮ ፓርት ይ ይዤ ይመጣለሁ እስካሁን ድረስ አብራችን ስለቆያችሁ አመሰግናለሁ ከዚህ በኋላ መለቃችሁ ቪዲዮ እንደደርሱ ይህን ቻናል ሰብስክራይብ ማድረግ የደውል ምልክቷን ይጫኑ ሀሳብ አስተያየት ካላችሁ ደግሞ በኮመንት ስር ግለጹልን ቪዲዮንም ላይክ ማድረጉን አረጋግጡ ተከታተሉን እናመሰግናለን